ቴመር ሪል ስቴት ከታላቅ 25% ቅናሽ ጋር ይግዙ ይሎታል። በጋርመንት ሃያት ሶማሌ ተራና በፒያሳ ሊሴ ገብረ ማርያም ጀርባ ወይም ከኢኖቬሽን እና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንት እና የንግድ ሱቆችን ለሽያጭ አቅርበናል። ቤቶቻችን ጂምናዚየም፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ዘመናዊ አፓርትመንት እየተገነባ ይገኛል። ፒያሳ ከሊሴ ገብረ ማርያም ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ ከ480 ሺህ ብር የ10% ቅድመ ክፍያ ስቱዲዮ ጀምሮ ባለ 1 መኝታ 10% ክፍያ 672 ሺህ፣ ባለ 2 መኝታ 10% 745 ሺህ፣ ባለ 3 መኝታ 1.1 ሚሊዮን 10% ቅድመ ክፍያ። ቀሪውን በ18 ዙር በ3 ዓመት ቀስ ብሎ ይከፍሉታል። እዚያው ፒያሳ ሚኒሊክ አደባባይ ፊት ለፊት G+5 ዘመናዊ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ አቅርበናል። ቴመር ሪል ስቴት ስልክ ቁጥር 0952822223 ወይም 0968042293። መልካም ዜና ነው። የእኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለዋታል። በኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። የበለጠ መረጃ 0960506011 ወይም 13 ይደውሉ። የኛ ማይክሮ ፋይናንስ አክሲዮን ማህበር፣ የኛ ለሁሉም። ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ኢራን ለፈጸመችባት የሚሳኤል ጥቃት እስራኤል ትላንት ምላሽ መስጠቷን ተከትሎ መካከለኛው ምስራቅ ወደ አዲስ የጦርነት ስጋት መግባቱ እየተነገረ ነው። የሌሊቱን ጥቃት ተከትሎ የኢራን ውጭ ጉዳይ ሚኒስቴር ባወጣው መግለጫ ቴሄራን ራሷን የመከላከል መብት አላት ሲል ኢራን አርፋ እንደማትቀመጥ አመላክቷል። በትላንቱ የእስራኤል ጥቃት 4 ወታደሮቿ እንደተገደሉባት ገልጻለች ኢራን። ኢራንና እስራኤል በቆዳ ስፋትም ሆነ በሕዝብ ብዛት ፍጹም የማይመጣጠኑ ሲሆን የኢራን ሕዝብ ብዛት ከእስራኤል በ10 እጥፍ ይበልጣል። ኢራን 90 ሚሊዮን፣ እስራኤል 9 ሚሊዮን ሕዝብ። ኢራን ግዙፍ የሚሳኤልና የድሮን ምርት ሲኖራት፣ እስራኤል ደግሞ በዘመናዊ የአየር መከላከያና በተዋጊ ጀቶች የሚደርስባት የለም። በአጠቃላይ እስራኤል በዓለም ላይ እጅግ የተካነና ዘመናዊ የአየር ኃይል ካላቸው ሀገሮች አንዷ መሆኗ ይነገራል። F-35 ስቲልዝ ጀቶችና ሌሎችም። የአሜሪካ ፕሬዝዳንት ጆ ባይደን የእስራኤል ጥቃት ወታደራዊ ኢላማዎችን ብቻ የለየ መሆኑንና መጠናቀቁን ገልጸዋል። ሌላም ከፍተኛም የአሜሪካ ባለሥልጣን እስራኤል ራሷን የመከላከል መብት እንዳላት በማስታወስ ቴሄራን ምንም አይነት የአጸፋ ጥቃት እንዳትፈጽም አስጠንቅቀዋል። ኢራን ምላሽ ከሰጠች ሌላ ጥቃት የሚያስከትልባት መሆኑን። የትላንት የእስራኤል ጥቃት ኢራን መስከረም 21 ወደ እስራኤል ላስወነጨፈቻቸው ሚሳኤሎች ምላሽ መሆኑን ደግመው አረጋግጠዋል ባለሥልጣኑ። በኢራንና እስራኤል መካከል ውጥረት የተባባሰው የእስራኤል ወታደሮች ሄዝቦላህን ለመምታት ሊባኖስን መውረር ከጀመሩ በኋላ መሆኑ ይታወቃል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው ተባብሶ በቀጠለው የመካከለኛው ምስራቅ ግጭት ክፉኛም ስጋት እንደገባቸው በመግለጽ ተፋላሚ ወገኖች በአስቸኳይ ተኩስ እንዲያቆሙ ጠይቀዋል። የጀርመን ቻንስለር ኦላፍ ሾልዝ ለትላንቱ የእስራኤል ጥቃት ኢራን ምላሽ ከመስጠት እንድትቆጠብ አሳስበዋል። አንዱ ሌላውን እየተከተለ በሚወስደው እርምጃ አካባቢው ወደ ለየለት ጦርነት እንዳይገባ መከላከል ይገባል ነው ያሉት ቻንስለሩ። ሩሲያም ተመሳሳይ መግለጫ አውጥታለች። በመካከለኛው ምስራቅ የጠላትነት እንቅስቃሴም እንዳሳስባት የገለጸችው ሞስኮ ሁሉም ተፋላሚ ወገኖች ወደ ሰላም ጠረጴዛ እንዲመጡ ጥሪ አቅርባለች።
በአፍጋኒስታን የታሊባን አገዛዝ የእስራኤል ጥቃት በአካባቢው ያለውን ብጥብጥ የሚያባብስ ነው በማለት አውግዟል። ሳውዲ አረቢያና ዮርዳኖስም በግጭቱ መባባስ ያደረባቸውን ስጋት ሲገልጹ፣ ብሪታንያም ኢራን የበቀል እርምጃ እንዳትወስድ ጠይቃለች። በሌላ ዜና ሄዝቦላህ ወደ ሰሜን እስራኤል የሮኬት ጥቃት መፈጸሙ ይነገራል። የእስራኤል ጦር ሄዝቦላህ ዛሬ ቅዳሜ ከሰዓት በኋላ 80 የሚደርሱ ሮኬቶች መተኮሱን አመልክቶ አብዛኞቹን መጥቶ መጣሉን ገልጧል። ሄዝቦላህ በበኩሉ በሮኬት ጥቃቱ ደቡባዊ ቴላቪቭ የሚገኝ የእስራኤል መረጃ ማዕከል ኢላማ ማድረጉን ጠቅሷል። በሌላ በኩል መቼም ቢሆን ጦርነት አትራፊ ሆኖ አያውቅም ይላሉ የተለያዩ ወገኖች። ዩክሬን የጋዛና የሱዳን ጦርነቶችን ለአብነት በመጥቀስ ያደረሱትን የሰውና የኢኮኖሚ ጉዳቶች ይተነትናሉ። አንድ ዓመት ያስቆጠረውን የጋዛ ጦርነት ለይተው በማንሳት እስራኤል ከፍተኛ የኢኮኖሚ ኪሳራም ያጋጠማት ስለመሆኑ ማስረጃ በመጥቀስ ዘርዝረዋል። የእስራኤል መንግሥት ከጋዛ ግጭት በፊት ለወታደራዊ እንቅስቃሴ በየወሩ ያወጣ የነበረው 2 ቢሊዮን ዶላር አሁን ወደ 5 ቢሊዮን ዶላር መድረሱን ይናገራሉ። መቀመጫውን ስቶክሆልም ያደረገው የዓለም አቀፍ የሰላም ምርምር ኢንስቲትዩት ባወጣው ሪፖርት እስራኤል ባለፈው የፈረንጆች ዓመት ለወታደራዊ ግንባታ 27 ቢሊዮን ዶላር ስታወጣ፣ ይህም በዓለም 15ኛ ደረጃ እንድትይዝ አድርጓታል ሲል ገልጧል። ከፖላንድ በመቀጠል ከካናዳና ስፔን ቀድማ ሐማስ ባለፈው ዓመት ጥቅምት ወር ጥቃት ከፈጸመ ከሦስት ወራት በኋላ የእስራኤል ኢኮኖሚ በአምስት በመቶ መቀነሱን ሪፖርቱ አመልክቷል። በተያዘው የፈረንጆች ዓመት መጀመሪያም ኢኮኖሚው መልሶ ቢያገግምም አሁንም ወደሚፈለገው ቦታም አልደረሰም ሲል ይጠቅሳል ኢንስቲትዩቱ። ከጦርነቱ በፊት አሜሪካም ለእስራኤል በየዓመቱ የምትሰጠው ወታደራዊ ድጋፍ ወደ 4 ቢሊዮን ዶላር የነበረ ሲሆን ከጋዛ ጦርነት ወዲህ አሜሪካም ለእስራኤል 18 ቢሊዮን ዶላር ወታደራዊ ድጋፍ መስጠቷን መረጃዎች ያሳያሉ። በእርግጥ አሜሪካም መቼም ቢሆን ለእስራኤል ድጋፍ ከመስጠት ተቆጥባ አታውቅም። ለአብነትም የአሜሪካ ኮንግረስ በ2003 እንደ አውሮፓውያኑ አቆጣጠር የፍልስጤም አመፅን ተከትሎ የ9 ቢሊዮን ዶላር የብድር ዋስትና የሰጠበት ይጠቀሳል። የተዳከመ የጦርነት ኢኮኖሚ ደግሞ በእስራኤል ብቻ ሳይሆን በተፋላሚ ወገኖች ማለትም በኢራንም ሆነ በሊባኖስ እንዲያም ሲል በጋዛ ጎልቶ መታየቱን ያነሳል ኢንስቲትዩቱ። የሊባኖስና የጋዛ ውድመት ለምሳሌ ተመልሶ ለማንሰራራት በርካታ ዓመታት ሊወስድበት እንደሚችል ጠቅሷል። ቴምር ሪል ስቴት ከታላቅ 25 በመቶ ቅናሽ ጋር ይግዙ ይለዎታል። በጋርመንት ሃያት ሶማሌ ተራና በፒያሳ ሊሴ ገብረ ማርያም ጀርባ ወይም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበናል። ቤቶቻችን ጂምናዚየም፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ዘመናዊ አፓርትመንት እየተገነባ ይገኛል። ፒያሳ ከሊሴ የገብረ ማርያም ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ ከ480 ሺህ ብር የ10 በመቶ ቅድመ ክፍያ ስቱዲዮ ጀምሮ ባለ 1 መኝታ 10 በመቶ ክፍያ 672 ባለ 2 መኝታ 10 በመቶ 745 ባለ 3 መኝታ 1.1 ሚሊዮን 10 በመቶ ቅድመ ክፍያ። ቀሪውን በ18 ዙር በ3 ዓመት ቀስ ብለው ይከፍሉታል። እዚያው ፒያሳ ሚኒሊክ አደባባይ ፊት ለፊት G+5 ዘመናዊ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ አቅርበናል። ቴምር ሪል ስቴት ስልክ ቁጥር 0952822223 ወይም 0968042293። መልካም ዜና ነው። የእኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለዎታል። በእኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15 በመቶ ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን።
أدراشاتشن أبنى وده بلا بنيوس دومنجد يفيدرال بيتوش كوربوريشن مدرنة عندنيا فوق لينو لبلة أمراجع 0965561 ويم 13 تدولو ينيا مايكرو فاينانس أكسيون مهبر ينيا لهم يه أوازينو